حسيت من رجع قداته وشنو من دنهم يقودان نقر من عينة شقروتش يفتر بنادين لقنزب الناس قين كونة من عالبت ليلو يشلالو سووش من عالبت بيكاتلو سووش منتكا ماتشون بيكاتلو من شقرالو يميلو سووش لنورو يشلالو سلزي قداتوشون عبرن من نايو هونال يمجم مراو قدات يمتما من سميتن ما تفاتو ማህበራዊ ሚዲያ ላይ ሰዎች በሆነ መልኩ የሐሰት ነገር ሼር አድርገው ሲታዩ ሰዎች ለዛ ሰው ያላቸው እምነት ከዛ በኋላ ጥርጣሬ ውስጥ ይገባል ያ ብቻ አይደለም እርስ በርስ የመተማመን ችግር ይፈጠራል አሁን ላይ የሆነ መረጃ ስና አንደነግጥ ማለት የሆነ ቦታ ላይ እንዲ ሆነ እንደዚህ ተፈጠረ ብሎ ሲታይ ብዙ ሰው ሸት ቢሆንስ ምናምን የሚል ጥርጣሬ ስለሚኖርበት የመተማመን ችግር ስለሚኖርበት በብዛት ደውም ከነጭራሹ ዝምታን የመምረጥ እንደ አይነት ነገሮች ውስጥ የመግባት አካሄዳል ይሄ በጥቅሉ የሐሰት መረጃና ፕሮፖጋንዳ የሚፈጥራቸው የመተማመን ስሜት መጥፋቶች የሚያመጣው ጉዳት ነው ሌላው ለሰዎች ሞትና ጉዳት ሰበብ መሆኑ ነው ለሰዎች ሞትና ጉዳት ሰበብ በተለይ ደግሞ እንደ ኢትዮጵያ ባለ እጅግ ኋላቀር ፖለቲካ ባለበት ሀገር የኛ ሀገር ፖለቲካ እጅግ በጣም ኋላቀር ምንም በቃ ዚህ ግባ የሚባል መስፈርቶችን የማይጠብቅ የሰው ደም እንደ ቀልድ የሚፈስበት የነጽሃን ደም ምንም ዋጋ የሌለው ሰዎች እንደ ቀልድ የሚፈናቀሉበት ህይወታቸውን የሚያጡበት የሰው ልጅ ህይወት እጅግ በጣም የረከሰበት ሀገር ነውና ፖለቲካችን በጣም የሚያሳፍር ነው እንደ ሀገር እኔ አሁን ያለሁበትን ሀገር ፖለቲካ የቱርክን ፖለቲካ ምናምን ስመለከት በሀገራችን ፖለቲካ በጣም አዝናለሁ በቃ ማለት ዲስኮርስ ጤናማ ዲስኮርሶችን ምኖችን ስታዩ ወደ አውሮፓ ስትሄዱ ፖለቲካ ምን አይነት ቅርጽ እንዳለው ስታዩ ፓርቲዎች በመልኩ እርስ በርስ አድሬስ እንደሚደራረጉ በመልኩ የሰለጠነ አካሄድ እንዳላቸው ባለስልጣን ምን ያክል ባለስልጣናት ምን ያክል ስነ ምግባር ተገዢ እንደሆኑ ሲታይ ችግር ሲፈጠር የሆነ ነገር ሲያጓድሉ ራሳቸው ከስራቸው ይለቃሉ በመርጫ እርስ በርስ ይረካከባሉ ስልጣን ያስረክባሉ ያንን ስናየው እኛ ሀገር ላይ እጅግ በጣም ኋላቀር ፖለቲካ የሰፈነ መሆኑን ማየት እንችላለንና በእንዲህ አይነት ኋላቀር ፖለቲካ ውስጥ የሐሰት መረጃና ፕሮፖጋንዳ ለሰዎች ሞትና ሰበብ ጉዳት ማነው ለሰዎች ሞትና ጉዳት ዋንኛ ሰበብ ይሆናል ይሄ ለእንዴት ሆነ ካልን በዋንኛነት የጥላቻ ሰበካ ዋና የሐሰት መረጃን ተጠቃሚ በመሆኑ ነው ሰዎች እርስ በርስ የመጠላላ ቴንደንሲ የላቸውም ጥላቻ ተፈጥሮ አይደለም ጥላቻ ተጨማሪ ነገር ይፈልጋል ሰዎችን መውደድ ሰዎችን መቀበል ዲፎልት ነው የትኛውም ዝም ብለህ ሰዎችን ጥላቻ ነው ስራ የሚፈልገው የሆነን አካል ለመጥላት ስራ ይፈልጋል ስለዚህ ሰው መጥፎ ነገር መስማት ይኖርባል መጥፎ ነገር ማሰብ ይኖርባል እንዲህ አይነት ፕሮሰሶች አሉትና የጥላቻ ሰበካ ሰዎችን ከመሬት ተነስተው ጥላቻ መፍጠር ስለማይችል የግድ የሐሰት መረጃን መጠቀም ይኖርበታል ነገሌኮ ሊበሉህ ነው እንደዚህ ናቸው ስጋት ናቸው አንተን እንዲህ ማድረግ ነው መድፈቅ ነው ይፈልጉት እንትናትበል እንዲህ አይነት ነገሮችን በሐሰት መረጃ ፊድ አድርጎ ነው የሚመጣው ጥላቻ ማለት ነው ያ ማለት ሙሉ በሙሉ ሁሉም ነገር ሐሰት ነው ማለት አይደለም በትክክለኛ መረጃም ላይ ጥላቻ ሊሰበክ ይችላል ያንን ይያልኩ አይደለም ግን በብዛት የጥላቻ ሰበካ የሚደረገው ሰዎችን አውሪ አድርጎ በመሳል ያልሆነ አይነት ግጽታ በመስጠት ስጋት ጭራቅ አድርጎ በማሳየት ነው ዲሞናይዝ በማድረግ ነው እንዲህ አይነት ስራዎች የሚሰሩት ታሪካችንን ብናየው የኢትዮጵያ ታሪክ ለምሳሌ በጣም በእንዲህ አይነት ዲሞናይዜሽን ሰዎችን ጭራቅ አድርጎ በማሳየት የተሞሉ ናቸው ካሁን ቀደም ታሪክ ላይ የሰራኋቸውን ነገሮች ልታዩና ልትፈርዱት ትችላላችሁ ህዝብን ከህዝብ እንዲጠራጠር ያደርጋል ሰዎች ዘንድ መተማመን እንዳይሰፍን ያደርጋል በሂደት ደግሞ ይሄ ወደ ግጭት ይቀየራል ሰዎች በስጋት መተያየት ሲጀምሩ በጎሪጥ መተያየት ሲጀምሩ መጨረሻው ቀስ በቀስም ቢሆን የፈጀውን ጊዜ ፍጅ መጨረሻው ግን ግጭት ነው ቁርቁስ ነው መጎሻሸም ነው እንደዚህ አይነት ጉዳቶችን ያመጣብናል